Hello ኤቭሪዋን ይህ መሰረታዊ የእንግሊዘኛ ቋንቋ ትምህርት ለጀማሪዎች የተሰኘው ክፍለ ጊዜ ነው በዚህ ክፍለ ጊዜ ቀደም ሲል እየጀመርነውን ሀሳብ አጠናክረን ለማየት እንሞክራለን አብራችሁኝ እንድትቆዩ ጋብዛችኋለሁ ቀደም ሲል እየተመለከትነው ሐሳብ how to, make... how to make... using subjective pronouns, pronouns and be verbs using subjective pronouns pronouns and be verbs be mileres adembalovideo and tamranal ይሄ የተማርነው ትምህርት ምንድን ነው ሳብጀክቲ ፕሮናውንስ እና ቢቨርቦችን በመጠቀም አረፍተ ነገሩን እንዴት ወደ ጥያቄያዊ አረፍተ ነገር መቀየር እንደምንችል ተምረናል ምናልባት ለመከለስ ያህል ሳብጀክቲቭ ፕሮናውንስ የሚባሉ እንደ አይ ሂ ሺ ኢት ዩ ዊ ዘይ እነዚህ ሳብጀክቲቭ ፕሮናውን እንደሚባሉ ለማስታወስ ይኖርብናል ቢ ቨርብስ ደግሞ የሚባሉ አም ኢዝ አር እነዚህ ፕሬዘንት ቢ ቨርብስ ይባላሉ ፓስት ቢ ቨርብስ ደግሞ የሚባሉ ወዝ እና ዌር እነዚህ ፓስት ቢ ቨርብስ በመባል ይታወቃሉ እነዚህን እነዚህን ሳብጀክቲቭ ፕሮናውንስ እና ቢቨርብስ በአእምሯችሁ መያዝና ለማስታወስ መሞከር ይኖርባቸኋል ዛሬ እንግዲህ የአንድ አረፍተ ነገርን ለምሳሌ አይ አም የሚል አረፍተ ነገር ብንወስድ ይህንን አረፍተ ነገር ወደ ጥያቄያዊ አረፍተ ነገር ስናመጣው ምን ብለን ነው የምናስቀምጠው መጀመሪያ ቢቨርብስ መቅደም አለበት ስለዚህ አማይ ቲቸር አማይ ቲቸር ኤፋያም ቲቸር ፍ ምቲቸር መልስ የሚሆነው ምንድን ነው የስ አይ አም የስ ካልኩ በኋላ ከዛ ቀጥሎ የማመጣው ማን ነው ሳብጀክቲቭ ፕሮናውን አመጣለሁ ከዛ በኋላ በፊት ያለውን ቢቨርብ ቀጥዬ ከሳብጀክቲቭ ፕሮናውን ቀጥዬ አስቀምጣለሁ ማለት ነው የስ አይአም ኢፍ አምኖት የቲቸር መልስ የሚሆነው ምንድ ነው ኖ ይ ኖ አይአም አይሆንም ምክንያቱም እዚህ ጋር ይሄኛው ኖ ኔጌቲቭ ስለሆነ ቀጥሎ የሚመጣው ቨርብ ኔጌቲቭ ማካተት ይኖርበታል ሶ የስ አይአም ኖ አም ናት ኢት አቦክ ይህንን ወደ ጥያቄው አረፍተ ነገር በቀጥታ ስመልሰው ቨርብ ቱ ቢ መጀመሪያ ይመጣል ኢዝ ከዛ ቀጥሎ ያለው ሳብጀክቲቭ ፕሮናውን ከቨርብቱቢ ብ ይከተላል ኢዝ ኢት ቡክ ኢት ቡክ መልስ የሚሆነው ምንድን ነው የስ ኢት ኢዝ ፍ ኢት ናት ቡክ መልስ የሚሆነው ኖ ኢት ኢዝንት ይሆናል ወይም ደግሞ ኖ ኢት ናት የሚል ይሆናል ማለት ነው እዚህ አረፍተ ነገር ውስጥ ያሉ ቨርብ ቱ እና ሳብጀክቲቭ ፕሮናውንስ እነሱ ምን ይላሉ ና ከኖ በኋላ ይደገማሉ ማለት ነው ይህንን እና ይህንን ማስታውስ ሁል ጊዜ አስፈላጊ ነው ግን አንዳንድ ጊዜ የማይደገሙ አሉ አሁን እሱን ቀጥለን እንመልከት ለምሳሌ ዩ አር አቦይ የሚል አረፍተ ነገር ብቻ ብታገኙ ይህንን ወደ ጥያቄው አረፍተ ነገር ለመቀየር አር ዩ አቦይ እንላለን ኦኬ ሶ ዩርቦይ መልሳችሁ የሚሆነው የስይአር አይሆንም መልሳችሁ ሚሆነው የስ አም ነው የሚሆነው ምንም እንኳን እዚ ጋር አር የሚለውን ቨርብቱቢ ብንጠቀም ከየስ ቀጥሎ የሚመጣው ግን ምንድነው አም ነው የሚሆነውስ ም ኖ የሚሆነው ኖ አም ኖት የሚል ይሆናል ማለት ነው የተወሰኑ ምሳሌዎችን ደግሞ በሚቀጥለው ቦርድ ላይ አብረን ለማየትን ሞክር አራት አ አ ቦይስ ይህንን ወደ ጥያቄው ያረፍተ ነገር ስንቀይረው መጀመሪያ ማን ይቀድማል ቨርብቱb ይቀድማል አር ዊ ከዛ ማ ይከተላል ሳብጀክቲቭ ፕሮናውን ይከተላል ኦ አር ዊ ቦይስ አርዊ ቦይስ ጥያቄ ምልክት ፍ አር ቦይስ መልሳችን የሚሆነው ምንድን ነው የስ አ ኖት ቦይስ መልሳችን የሚሆነው ኖ አ አ ት ይሆናል ማለት ነው ሌላም ምሳሌ ለማየትንሞክር ዝ ሺ ኢዝ ድራይቨር ይህንን ወደ ኮስን ስንቀይረው ኢስ ድራይቨር ጥያቄ ምልክት ኢፍ ሺ ኢዝ ድራይቨር መልሳችንም የሆነው የስ ዝ ናት ድራይቨር መልሳችንም የሆነው ኖ ሺ ኢዝ ናት ይሆናል ማለት ነው ዛሬ ለማየት የሞከር ነው መሰረታዊ ሀሳብ ለጥያቄያዊ አረፍተ ነገሮች የሚሆኑ ምኖች ና ያየ ነው መልሶች ነው የስ ኖ የሚባሉ መልሶችን ለማየት ሞከር አድርገናል ስለዚህ የስ ካልን በኋላ ምንድ ነው የምንለው ኖ ካልን በኋላ ምንድን ነው የምንለው የሚለውን ተመልክተናል እንግዲህ በሌላ ቪዲዮ ደግሞ ሌላ ሀሳብ አንስተን ጥናታችንን እንቀጥላለን በያላችሁበት ሰላም ሁኑ ዕለት ዕለት ማንበብ ዕለት ዕለት ማጥናት ተግባራችሁ እንዲሆን ቀደም ሲልም በጠቆምኳችሁ መሰረት ዛሬም ልጠቁማችሁ እፈልጋለሁ አብሬያችሁ የነበርኩት አብርሃም ነበርኩ ደናውኑ ቻው